ሰላም ሰላም፣ እንዴት ናችሁ? ውድ የዲጂቲዩ ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ ጋር ሁሉ ሰላም እንደሆነ ተስፋ አደርጋለሁ። ዛሬ እንደተለመደው በጣም ጠቃሚ የሆነ መረጃ ነው ይዤ የመጣሁት። ይህም መረጃ አይናችንን ከጉዳት የሚያድንልን ማለት ነው። እንደሚታወቀው ሁላችንም በኮሮና ምክንያት ቤታችን ነው የምንውለው በዚህ ሰዓት። ስለዚህ ከስልኮቻችን ጋር የምናሳልፈው ጊዜ እጅግ በጣም ሰፊ እየሆነ ነው የመጣው። ከዚህም ጋር ተያይዞ ከስልካችን የሚወጣው በጣም አደገኛ የሆነ ጨረር አይናችንን ይጎዳል። ግፋ ሲልም በዚሁ እየቀጠለ ከሄደ አይናችንን የእይታ ሁኔታችን ሁሉ ሊቀንስ ጭራሽም ሊጠፋ የሚችልበት ሁኔታ አለ። በዓለም ላይም አሁን እየተነገረ ያለው ትልቁ ስጋት እሱ ነው። ስለዚህ ይህን ችግር እንዴት መቀነስ እንችላለን የሚለውን አንድ ጠቃሚ አፕ ይዤላችሁ መጥቻለሁ። እሱን እንዴት እንደምትጠቀሙበትና እንዴት ዳውንሎድ እንደምታደርጉ አሳያችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን እንደዚሁም ኦል የሚለውን በመምረጥ ለዚህ ቻናል ቤተሰብ እንድትሆኑ ጋብዛችኋለሁ ማለት ነው። በቀጥታ ወደ ቲዩቶሪያላችን። እሺ ጓደኞቼ፣ ተመልሰን ተገናኝተናል። ስለዚህ አፑን ለማውረድ እንደተለመደው ወደ ፕሌይ ስቶር እንሄዳለን። ፕሌይ ስቶር ላይ ከሄድን በኋላ ሰርች ኢንጂኑ ላይ ሎወር ብራይትነስ ብላችሁ ትጽፋላችሁ። ሎወር ብራይትነስ ስትሉ ይመጣላችኋል እዚህ ላይ። ኦኬ፣ እዚህ ላይ እንደምታዩት የሴቲንግ ምልክት ነው ያለው አይከኑ፣ የአፕሊኬሽኑ ማለት ነው። እኔ ኦልሬዲ አውርጄዋለሁ፣ ስለዚህ ኦፕን ነው ማለት የሚጠበቅብኝ። እዚህ ላይ እንደምታዩት ከአንድ ሚሊዮን በላይ ሰው ዳውንሎድ አድርጎታል። ከአንድ ሚሊዮን በላይ ሰው ይጠቀመዋል ማለት ነው። እጅግ በጣም ጠቃሚ የሆነ አፕሊኬሽን ነው። ስለዚህ ለእናንተ እዚህ ላይ ዳውንሎድ ብሎ ነው የሚመጣላችሁ። ዳውንሎድ የሚለውን ትጫናላችሁ። ፕሌይ ስቶር ላይ ማውረድ የማይመቻችሁ ደግሞ የቴሌግራም ቻናል ላይ አስቀምጥና ሊንኩን ከስር አስቀምጥላችኋለሁ። እሱን ተጠቅማችሁ በቀላሉ ማውረድ ትችላላችሁ ማለት ነው። ከዛ ኦፕን እለዋለሁ። ኦፕን ስታደርጉት ለመጀመሪያ ጊዜ እንደዚህ ሆኖ ነው ይመጣላችሁ። ስለዚህ እዚህ ላይ ኦፍ ነው። አሁን ላይ ትሄዱና ኦን ታደርጉታላችሁ ማለት ነው። ኦን ካደረግን በኋላ በምንፈልገው መጠን ታች ኦፓሲቲ የምትለው ታያላችሁ። ኦፓሲቲ ስለዚህ በምንፈልገው መጠን ይሄው የስልካችን ብራይትነስ ዜሮ ሆኖ እንኳ አስቸጋሪ ነው የሚሆነው፣ ላይቱ ከባድ ይሆናል። ስለዚህ ይሄ ሙሉ በሙሉ አልታይ እስኪል ድረስ ሁሉ በምንፈልገው መጠን ብራይትነሱን እጅግ በጣም መቀነስ ይችላል ማለት ነው። ስለዚህ የምንፈልገው መጠን ላይ እናደርግና እናስቀምጣለን ማለት ነው። ከዛ በኋላ ባክ ብላችሁ ትወጣላችሁ። በቃ ስለዚህ አሁን የስልካችን ብራይትነስ በዚህ መንገድ በምንፈልገው መጠን ሪዲዩስ ማድረግ እንችላለን ማለት ነው። ከዛ ምንድን ነው የምታደርጉት? ብራይትነስ ከቤት ውጭ ስትሄዱና ወይም ቤት ውስጥ ናችሁ፣ ብራይትነስ መጨመር መቀነስ ከፈለጋችሁ ከላይ ትሄዱና ወደ ታች ስታንሸራትቱት እዚች ላይ ሎወር ብራይትነስ ራኒንግ የምትላለች እሷን ትነኳታላችሁ እንደገና ለማግኘት ማለት ነው። አሁንም በምንፈልገው መጠን ይህን እየጨመርንና እየቀነስ በቀላሉ መጠቀም እንችላለን ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ስላዳመጣችሁ አመሰግናለሁ። ከተመቻችሁ ላይክ ሼር አድርጉ። ኮመንት ላይ አስተያየት ካላችሁ ወይም ጥያቄ ካላችሁ አስቀምጡልኝ። ቴንክ ዩ ባይ።